ሰላም ጤና ያስጥልን። ውድ የቻናሌ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ዛሬ ፍሪ ነኝ። በቃ ፍሪ አሰሪዬ ትንሽ ወደ ሌላ ሀገር ተሳፍራለች እና ያው እኔ ለተወሰነ ቀን እንግዲህ እንደዚህ በመዞር ስፖርት በመስራት ትንሽ ሰሞኑ ምግብ ምናምን አበዛሁኝ ምግብ እየሰራሁ ምናምን አበዛሁኝና ትንሽ ሰውነቴ ጨምሯል። አሁን ደግሞ ወደ መቀነስ ወደ ስፖርት ምናምን እየሄድኩ ነው። ስፖርት እየሰራሁ ነው። እንደዚህ እግር መንገድ እየሄድኩ ነው። በቃ ምን ልበላችሁ፣ በገዛ እጄ ምግብ እሰራለሁ። እንግዲህ ሰሞኑ ያያችሁት አይታችሁታል። ብዙ አይነት ምግብ እየሰራሁ ነበረ እዚህ ዩቱብ ቻናሌ ላይ እየፖስትኩ እና በጣም እሱን በዛውም እየበላው ክትፎ ሰርቻለሁ፣ ጎመን ሰርቻለሁ፣ ቆጮ ሰርቻለሁ፣ ጭኮ ሰርቻለሁ። አረ ምኑ ቅጡ ብዙ አይነት ነው ብቻ እየሰራው የምበላው ሰሞኑ። አሁን ሰውነት የጨመረ በጣም ራሴን እንትን እላለሁ፣ እጠብቃለሁ እንዳልወፍር። አሁን ግን ሰውነት የጨምሯል እውነት ከምላችሁ በላይ እና እነዚህ ረዥም መንገድ እየሄድኩ መቀነስ አለብኝ። ሰሞኑ ለተወሰኑ ቀናት አስሬ ለተወሰነ ቀናት ተሳፍራለች ማለት ነው። ስለዚህ እሷ እስከምትመለስ ድረስ በዚህ ሰዓት ከእሷ ጋር ነው ስራ ማሳልፈው ማለት ነው። በዚህ ሰዓት አይመቸኝም፣ ሌላ ጊዜ እሷ ካለች እንግዳ ምናምንም ስለሚኖር እና የምንላችሁ ነው። በቃ መንገድ በመዞር ስፖርት በመስራት ፉዱንም ትንሽ ቀነስ በማድረግ ለመቀነስ ሞክራለሁ ማለት ነው። ጓደኞች የምንላችሁ ፈልጌ ነው። ትንሽ ማናት በማንኛውም እድሜ ላይ ያላችሁ ሰውነታችሁ እንዲወፍር አትፍቀዱ። እውነቴን ነው የምላችሁ፣ ሰውነታችሁ እንዲወፍር አትፍቀዱ። ምንም አይጠቅምም። በሽተኛ መሆን ነው፣ በሽተኛ መሆን ነው። እኔ ያው አንዳንዴ ምግብ ያምራችኋል፣ የተለያየ ምግብ ሰዎችም ሲበሉ ምናምን ያምራችኋል። ግን ያው በትንሹ በትንሹ እንዳንወፍር በትንሹ እየበላን ራሳችን እንዳንወፍር መጠበቅ አለብን እና ጓደኞቼ ይሄን ነው የምላችሁ። እስቲ ብቻ ያለሁበት አካባቢ በጣም ደስ ይላል። ተምር ይበዛል፣ ተምር አለ። ተምሩ ግን አሁን አልደረሰም። ቆይ ያሳያችኋለሁ። በጣም ተምር ያለበት ግቢው እንዳለት የተምር ዛፎች አሉ። ዘንድሮ ግን ተምር ወደኋላ ቆይቷል። ለምንድን ነው? ሙቀቱ በሙቀት ነው በደንብ ቶሎ የሚበስለው እና ቶሎ የሚያፈራው እንትኑ ዛፉ፣ የተምሩ ዛፍ በሙቀት ነው። የዘንድሮ ሙቀት ደግሞ ወደኋላ ቆይቷል። ለዛ እንትን አላለም። ካሜራውን አዙሬ ላሳያችንን ተምራችንን ልበለው እንጂ የሰው ተምር አያችሁት? አሁን ይሄ እየበሰለ ነው። ያው ሌላ ጊዜም በደንብ አሳያችኋለሁ። ዛሬ ግን ስፖርት ነው። እኔ በደንብ እስከሚያልበኝ ድረስ መንገዱን መሄድ ነው የምፈልገው እና ጓደኞቼ ይሄን ልላችሁ ነው። ዛሬ ቺን 3 ቀን እንግዲህ ይሄንን መንገድ በደንብ አድርጌ እየዞርኩ አሳያችኋለሁ ማለት ነው። ተምራችን እንግዲህ እንደምታዩት ነው። በጣም ደስ ይላል። ቡናም ማፍላት ከፈለግኩ ደግሞ ቀጤማዬን እዚህ እየወሰድኩ ቀጤማ ሳር አለን። በቃ በጣም ደስ ይላል ብቻ እና ጓደኞቼ እናንተም እንደዚህ እግር መንገድ ብትሄዱ በጣም ጤናማ ትሆናላችሁ። እኔ እግር መንገድ ቢመቸኝ በየቀኑ ብሄድ፣ አሁን እኔ ኢትዮጵያ ብሄድ ማለት ነው መኪናና ታክሲ የምጠቀም አይመስለኝም። ለምን? በጣም ለጤናችን አስፈላጊ ነገር ነው የእግር መንገድ፣ በጣም አስፈላጊ። እኔ ለምን እንደሆነ አላውቅም። ኢትዮጵያ በታክሲ ሰው ለቅርብ ቦታ በታክሲ ይጋፋል፣ በባስ ይጋፋል። የእውነት ምንም በቃ እንትን የሚበጀው ይሄ በእግር መንገድ መሄድ ነው። የእውነቴ ነው የምላችሁ። እኔ አሁን በጣም ረዥም መንገድ ነው የሚሄደው። ቢጨልምም ቢመሽም
እዚሁ ግቢ ውስጥ ስለሆነ ምንም የሚያስፈራ ነገር የለም። እና እናንተም እንደዚህ እንደኔ በትርፍ ጊዜያችሁ ግቢያችሁ እንኳን ትንሽ ቢሆን ማለት ነው፣ ግቢያችሁ እንኳን ትንሽ ቢሆን ዙሩ። እንደዚህ እንደኔ ግቢ ብትዞሩ በጣም አሪፍ ነው። አሁን እኔ ዛሬ እውነት ለመናገር ምንም አላረፍኩም፣ ግን እቺን ደግሞ እግር መንገድ መሄድ ስለምፈልግ እየደከመኝም እንኳን እግር መንገድ ጥሩ ነው። ለሁሉ ስለሰውነታችን፣ ለእግራችን፣ ለአጥንታችን በጣም አሪፍ ነው። ታህትል ሙከየፍ አሉ ወንዶቹ፣ የሳውዲ ወንዶች ታህትል ሙከየፍ፣ ታህትል ሙከየፍ ብቻ እየተቀመጥን እግራችን ይታመማል። አንዳንዴ ደግሞ ጠዋት ጠዋት ተነሱ፣ ጠዋት ጠዋት ስትነሱ ለአጥንታችሁ ፀሐይ ያስፈልጋል። እግር መንገድም ጥሩ ነው እና ይሄን ልመክራችሁ ነው ጓደኞቼ። ይኸው እዩት ብቻ። አሁን እኔ ይሄ ሁሉ መንገድ ከየት እስከየት ልባላችሁ? እኔ አሁን ሰፈሬ አዲስ አበባ አስኮ ነው። ከአስኮ ተነስቼ መርካቶ ማለት ነው አሁን የሚሄደው። ከአስኮ ተነስቼ መርካቶ እቃ ለመግዛት ወይም ፒያሳ ለመሄድ እንደዚህ እግር መንገድ ቢሄድ ማለት ነው፣ በስማም አላረጅ፣ አልታመም፣ አልደክም። እውነቴን ነው የምላችሁ፣ እግዚአብሔርን በእግር መንገድ መሄድ በጣም አሪፍ ጠቃሚ ነገር ነው። እውነቴን ነው የምላችሁ። ግቢያችሁ እኔ አሁንም እያስተላለፍኩ ያለሁት ለመዳም ቅመሞች ነው፣ በሰው ሀገር ላላችሁ ግቢያችሁ ትንሽ እንኳን ብትሆን እንዲህ ከዝች እንዲህ ተመላለሱ። እኔ ሰፊ ግቢ ስላለኝ አይደለም ይህን እያወራሁ ያለሁት። ባይኖር እንኳን ትንሽ እንኳን ብትሆን ከዝች። አንዳንዶቻችሁ ባለፈውም እንደዚህ እግር መንገድ እየሄድኩ ለቅቄ ነበረ ቪዲዮ እና የመዳምም ስራ ስፖርት ነው እግር መንገድ ነው ብላችሁኛል። እና አይደለም እግር መንገድ እንደዚህ ረዘም ያለ መንገድ ሳትቆሙ ምንም ቀስ ሳትሉ ሳትቆሙ ነው እግር መንገድ መሄድ ያለባችሁ፣ በቀጥታው ነው ማለት ነው። የእናንተ መንገዳችሁ አጭርም ቢሆን ማለት ነው፣ ግቢያችሁ አጭርም ቢሆን እንትን ማለት አለባችሁ፣ እሷን ሆኑ መመላለስ አለባችሁ፣ አጭርም ብትሆን ማለት ነው። እንግዲህ እኔ ደግሞ እግር መንገድ እንደምወድ አውቆ ይኸው ሰጥቶኛል፣ ፈጣሪ የተመሰገነ ይሁን። እና ከዚህ በተረፈ ደግሞ ምላችሁ ነገር ወገኖቻችን ዛሬ ተፈተዋል፣ እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። እንኳን ተፈቱልን። ብዙዎች እየተሰቃዩ ነበረ፣ ህጻናቶች፣ ነፍሰ ጡሮች፣ አራሶች፣ ብዙዎች እየተሰቃዩ ነበረ። እግዚአብሔር ይመስገን። ጸሎታችንን፣ ዱዓችንን፣ ለቅሷችንን፣ አዘናችንን ፈጣሪ ሰምቶ ተፈተውልናል። እግዚአብሔር ይመስገን። እና ይሄን ልላችሁ ነው። አሁን ይበቃኛል። ለምንድን ነው መዞሩ? እንኳን ገና ነኝ፣ በጣም ነው የምዞረው። ግን ትንፋሼ ለማውራት ትንፋሼ እያጠረኝ ነው። በቃ መወፈር ይሄ ነው ችግሩ። ትንሽ እግር መንገድ ስትሄዱ እንትን ይላል ትንፋሻችሁ፣ ቁርጥ ቁርጥ ይላል። እና እንዳትወፍሩ ምክሬ ነው፣ እንዳትወፍሩ እንድትጠነቀቁ ምክሬ ነው። እስቲ ካሜራውን ደግሞ ላዙርና ያችሁ። ይኸው እየዞርኩ ነው እንግዲህ። አሁን ትንፋሽ እያጠረ ነው፣ ትንፋሽ እያጠረ ነው። ማን አለብኝ አሁን እዚህ ውስጥ ማለት ነው። ሰራተኞች ነበሩ ቀን ቀን ላይ የሚሰሩ በጣም የሚያሳዝኑ በዙሪያው ሰራተኞች አሉ። ይህንን የሚያጸዱ የሚከረክሙ፣ ውሃ የሚያጠጡ ብዙ ሰራተኞች አሉ እና አሁን የሉም። ስለሌሉም ነው ዘና ብዬ እንትን ብለው፣ ቢኖሩ ይደብራል። ብዙ ወንዶች ናቸው፣ ይደብረኛል፣ ይደብረኝ ነበረ መሄድ እና አሁን ግን የሉም። ከ5 ሰዓት ከ6 ሰዓት በኋላ አይኖሩም፣ ወደ የክፍላቸው ይሄዳሉ ማለት ነው። በቃ ነገ በጠዋት ነው የሚመጡት። ጠዋት 6 ሰዓት 5:30 ምናምን ነው የሚመጡት እና ይህን ይመስላል። በተረፈ ሰላማችሁ ይብዛ። አሁን ሌላ አንድ ዙር ይቀረኛል። አንድ ዙር ጨርሻለሁ፣ ሌላ አንድ ዙር ይቀረኛል። ከነን እያሳየኋችሁ እያስጎበኘኋችሁ ተምራችን ያው በሚለቀም ሰዓት
ያው ለቅሜ ደግሞ አሳያቸዋለሁ። እኔ አይደለሁም የምለቅመው፣ የሚለቅሙት አሉ፣ ወንዶች ናቸው። እኔ አልለቅምም፣ ግን ለእናንተ ለማሳየት በዚህ ሰዓት ጭር ሲል እየመጣሁ እየለቀምኩ አሳያቸዋለሁ። ተምር በጣም ነው እኔ የምወደው። በነገራችሁ ላይ ከቡና ጋር በጣም ተምር ይመቸኛል። እኔ እንጃ እና ይህን እላችሁ ነው ጓዶቼ። ሰላማችሁ በሌላ ቪዲዮ እስከማገኛችሁ መልካም ጊዜ ይሁንላችሁ፣ ይመቻችሁ። እግር መንገድ እንደኔ ሂዱ፣ ጤናማ እንድትሆኑ፣ ሸንቃጣ እንድትሆኑ የእግር መንገድ አብዙ፣ ውደዱ። ጤነኞች ናችሁ፣ ፈጣሪ ጤናችሁን ያብዛላችሁ። በያላችሁበት ፈጣሪ ይጠብቃችሁ። ኢትዮጵያ ለዘላለም ትኖር። ባይ ባይ።